አያ ነበርአለሁ የወንበርማ ወረዳ የህረት ቀበሌ የተፈጠራት ባለማ ነኝ ያለንበት ቦታ ያው ህረት ቀበሌ ሆኖ ጠድን ተፋሰስ ላይ እንገኛለን ከላላ የተፋሰሱ ስፋት 500 ሄክታር ነው ከዚህ ውስጥ ያው በደን ችግኝ ለማ 4.5 ሄክታር ነው ግራቪልና ዲከረንስ ነው የለማ እንስና ለማ ኮሚቴዎች በተፋሰሱ የተዋቀሩ ኮሚቴዎች አሉ ከመጨረሻም ያው ተፋሰሱ ከመጀመሪያው እስከ መጨረሻው እንዴት እንደለማ ከተፋሰሱ አባሎችና ከተፋሰሱ ኮሚቴዎች ጋራ አንዳንድ ልምዶችን እንቀያየራለን ተከታተሉን እስቲ እንዴት ናችሁ? ሰላም ነው? ሰላም ነው? እንዴት ናችሁ? ሰላም ነው? ደህና ናችሁ? ሰላም ነው? እንዴት ነው? ሰላም ነው? እንዴት ናችሁ? ሰላም ቁጭ በሉ ቁጭ በሉ ቁጭ በሉ እስኪ የተገናኘን እናንተ የጠድን ተፋሰስ ኮሚቴ ናችሁ ስለዚህ ተፋሰስ አንዳንድ ልምዶችን ለመቀየር ያለን የተገናኘን እናም እናንተ ፈቃደኛ ናችሁ? አዎ እሺ እንግዲያውስ ያው አሁን እናንተ ጋር አንዳንድ ስለ ተፋሰሱ አንዳንድ ጥያቄዎችን እንጠይቃለን ምናልባት ተፋሰሱ ካሁን በፊት የነበረበት ሁኔታ ምን ይመስላል የሚለውን ነው ምንወያይ እና ካዋጌታነ ነው ምጀምር አዋጌታነ ካሁን በፊት ተፋሰሱ ምን ይመስል እንደነበርና ምን ደረጃ እንደነበረ ብታብራራለን አመሰግናለሁ የጠድን ተፋሰስ እና የደን ችግኝ ዙሪያ ላይ ከዚህ በፊት ኢቦታ ምን እንደሚመስል ግልጽ እንድታደርግልኝ ብለህ አቀርብልኝ ጉዳይ ከዚህ በፊት እዚህ አካባቢ ላይ የከተማ ዋያ እንደገና ቦረቦር የተጋለጠ በቦረቦር የተጋለጠ እርከንና ደኑ ሳይተከል በጣም ጉዳትና ጉዳት የደረሰበት ነበር ሌላም ደግሞ ጅረቶች እዚህ አካባቢ ላይ ያሉ ረግረጎችና ወንዞች ከዚህ ካርሶ አደሩ መሬት እየባከነ የሚሄደው አፈርና ጎርፍ ምንጮችንና ጅረቶችን እየደፈነ ነበር የሚሄደው ለተፋሰሱ ሁኔታ የነበረበትን አጠቃላይ አዋጊታነ በጥሩ ሁኔታ ገልጸህልናል የቀረ ነገር ካለ አዋስማማው ቀረምት ነው ነገር ካለ እድሉ ምሰጥህ አዎ ግን ገለጣው በደንብ ተገልጧል እኔ ግን ማውቀው ይሄንንም ቦታ የተገጋጠና ምንም ነገር የሌለው ዛፎች ሁሉ እየተቆራረጡ በህገወጥ ያለቁና እንትን ያሉ ነበሩ አሁን እነዚያን በመተካት ችግኝ የተተከለና ተፋሰሶች ተቆፍረው ጎርፉን ያዙና እንትን ማለት በዚህም ተጨማሪ ህገወጥ አራሾች በርሻ እየወረወሩ ይጎዱት እንደነበረ ነው እኔ ከዚህ በፊት ማውቀው እሺ ያው ስለ ተፋሰሱ አጠቃላይ ነገር እናንተ ያው ያላችሁት ትክክል ናችሁ ተፋሰሱን እኔም እስከማውቀው ድረስ እናንተም እንደገለጣችሁት ካሁን በፊት ይሄ ጠድን ተፋሰስ በርካታ የጎርፍ መጠን ያለው ሲደመር የከብት ልቆሽ በፈለገው እየተለቀቀ ስትራክተሮች እርከኖች የሚያፈርስበት ሁኔታ ነበር ህገወጥ መሬት አራሾች ያው አማጋቹን እየገፋ ይሄን የተወረወረ ቦታ ከነዚያውም እየገፋ ያረሰ ህዝቡን የሚዘብበት ሁኔታ ነበር ከቻታታችም ደግሞ በተጨማሪ ከታች ብዛ ህይወቶች አሉ እነዚህ ብዛ ህይወቶች ረግረጋማ ቦታዎችም የጠፉበት ሁኔታ ነበር ተፋሰስ ለማልማት ምንድነው ያነሳሳችሁ ይሄን ድልስኪ ለበሬል ስጠው ያነሳሳን ዋናው የነበረው ችግር ማለት የጎርፍ ችግር ነው እንድንነሳሳ ያደረገን የመጀመሪያው የነበረው ችግር ነው ተነበረው ችግር ላይ ተነስተን እዚ ላይ እርከን ስራ እንድንሰራ ህብረተሰቡን አዋያየን ህብረተሰቡን ታዋያየን በኋላ ቁጭ አርገን ህግና ደንብ አወጣነ ህግምና ደንብ አውስተን እርከን መስራት ጀመርን እርከኑ ተተሰራ በኋላ እንግዲህ የአማጋ ዳለዳር አማጋ የተገፎችን በመቆጣጠር ዳለዳር እንግዲህ በዚህ ላይ ችግኝ ብንተክልበት ምን ያመጣል ብለን ችግኞችን መትከል ጀመርን ግብርና ባለሙያው ጋር ተዋያየን ተወረዳ ግብርና ባለሙያ ጋር ተዋያየን ችግኞችን ተሰጡን 4.5 ያሎችን ችግኞች የውነሲን የምትዋቸውን ችግኞች ተከላ ጀመርን ይሄም መጀመሪያ ሰው ህገወጥ የሚገፎችን አማጋዎች የሚገፎችን አስመልሰናል ሁለተኛም ደግሞ የተጎዳው መሬትም ደግሞ በትክክለኛ ለምነቱንና ደህንነቱን ጠብቆልናል ይሄንን አድርገን ይሄን ተሰራን በኋላ ስራ አደረጀነ ህግና ደንብ አወጣነ ይሄ ችግኝ ተተከለ ዘበኛ ቀጠርን እሚ ወሰመኝ እንዳስቀመጠው ያው
ማበረሰውን ገባብለነ ያካያችንና የሰፈራችን ሁኔታ ችግሩን በግልጽና በጥሩ ነገር እንደስላየ ነው ማበረሰውን ሰብስበን ስናዋይ አንደኛ ተፋሰስ መስራት አለብን ይሄ ተፋሰስ ካልተሰራ ምርትና ምርታማነት እየቀነሰ ይሄዳል ለምነቱን እያጣ ይሄዳል ስለዚህ ምን እናድርግ በሚል እየተወያየነ ማበረሰውን ወደ ሚገባው መንገድ በመግባባት ወደ ተግባር ገባነ ወደ ተግባር ተገባን በኋላ የተፋሰስ ቦታዎችን መረጥነ ከመረጥነ በኋላ ይሄን ተፋሰስ መስራት ጀመርነ ተፋሰስን እየሰራን እየሄድን ያለን አይ ዞሮ ዞሮ ህገወጦችስ ህገወጥ መሬት እየታረሰ ነው የከብቶች መዋያ መሬት እየተገፋ ነው ስለዚህ ይሄን መሬት ምን ማድረግ አለብን ብለን እንደገና ቆም ብለን ተወያየነ ስንዋይ አይ ይሄን መሬትማ አርሰን በጋራ ተባብረን መንግስትን ጠይቀን መትከል አለብን ተከላ ጀመርነ ተከላ ጀመረን ካልነ በኋላ አዘጋጀን ተከልነ ኮተኮትነ ምን ማድረግ አለብን በቋሚነት ሄደን እስከነበረበት መድረስ አለበት ዝም ብሎ በዚሁ ተከልነ ነበርነ ማለት አይደለም አሁን ዘበኛ ንቅጠር የሚል ነገር ደሞ ቆም ብለን ተወያየነ ቆም ብለን ስንዋይ አው መሆን አለበት ተየችሳችን ማውጣት አለብን ብር ብለን ለአመት አንድ ግለሰብ 10 ሺህ ብር ቀጠርነና በአመቱ አመት 10 ሺህ ብር እንዲከፈለው ያንን በተፋሰስ ኮሚቴው አማካኝነት ገንዘብ መሰብሰብ ጀመርነ ይሄን ገንዘብ ሰበሰብንና ይሄው መታየት ነው የደን ሽፋኑ ደስ የሚል ወደ ጥሩ ነገር ደርሰናል አጠቃላይ ውይይታችን ደስ የሚልና ማራኪ ውይይት ነው ያደረግነው ያለ ነው አሁን ቀጥዬ አባ ወቀትም ጠይቅ ጥያቄ አጠቃላይን ተፋሰስ ስናለማ ሁላችሁንም ይወክላል ጠቅላላ ምን ግራ አጋጠመ የሚለውን በታብራራልኝ አጋጠማችሁትን ችግርስ እንዴት ፈታችሁት ተፋሰስ በመናወጣበት ጊዜ የነበሩ ችግሮች አንደኛ ጎን ለጎን የሚያርሱ ሰዎች ግጠሹን ለመግፋትና ራሳቸው ጥቅም ለማድረግ ብዙ እርከኖችን እየደፈኑ ሲያስቸግሩን ነበር። ከዚያም እንደገና ተተከለው ዲያም ከብት በመልቀቅ የብዙ ተጠቃራን ነበር። ይሄን አፈርና ዋቀባ ስንጀምር ያጋጠሙ ችግሮች አንደኛ ድንበረኞች መሬታችንን አጥፉብን በማለት ጠብስ ያነሱ እንደነበረ እነሱን አግደን እንደገና ሁለትያ ከብት በመልቀቅ ሶስትያ እርከኑን በማፍረስ ብዙ ስንታገል ቆይተናል። ወቀት የተወሰኑን ገላጭውታል። ይሄን ተፋሰስ ስላለማ የገጠመን ችግር አለ። ለምሳሌ አንደኛ ስነሳ በዚህ ተፋሰስ የለማውን ተፈጥሮ ሀብት አፈር ነው አጥበቃ እርከኖችን የማረስ ማፈሻዎችን የመድፈን እንደገና ደግሞ በዚህ በለማው ተፋሰስ ከብት የመልቀቅ እንደገና ደግሞ አሁንም በዚህ ተፋሰስ ችግኝ ለመትከል ከፈለግነው ቦታ ላይ ያሉትን ተጠቃሚዎችን እንዲቀሩ መጎስጎስ ህገ ወጥ አራሾች በዚህ ልማት ተሳታፊ እንዳይሆኑ መቀስቀስ ያው መፍትሄዎቻችን ብለን ያስቀመጥናቸው ምንድናቸው በተፋሰሱ ዙሪያ ላይ የተሰሩ ተፋሰሶችን ያፈረሶች ምን ይሆኑ በሚል ያው ማበረሰውን በመሰብሰብ በጋራ በመዋየት ህግና ደንቦችን አወጣነ። ህግና ደንቦችን ተዋጣን በኋላ የተፋሰስ ኮሚቴ መረጠነ። የተፋሰስ ኮሚቴ 11 የተፋሰስ ኮሚቴ ተመረጠነ በኋላ ህጋዊ ካርኒዎችን ህገወጥ የሆኑ ሰዎችን እንዲቀጡ አረጋገጥነ ተወያየነ። ያንን በተፋሰስ ኮሚቴው አማካኝነት እየፈተሽንና እየጎበኘነ ያፈረሱት መልሰው እንዲሰሩ ህገወጥ የሆኑት በጋጋባ ተከሰው እንዲቀጡ ይሄን አድርገነ ተፋሰሱን እያስጠበቅን እንገኛለን። ወደ ህገወጥ አራሾች ዙሪያ ላይ ስንመጣ ህገወጥ አራሾች ያው መጀመሪያ ላይ የራሳቸውን ጥቅም ለማስፋት ሲሉ ችግኝ እንዳይተከል ተፋሰሱ እንዳይሰራ የመግፋፋትና የማበላሸት ስራ ነበራቸው። ግን ማበረሰቡን በማዋየት ግንዛቤ በመፍጠር ጥሩ መፍትሄ ለማምጣት ጀመርነ። ያን መፍትሄ ስናመጣ በትክክለኛው ህገወጥ አራሾች እንዲለቁት ወደ ደን ችግኝ ተከላ እንዲገባ ከለልነ። ከከለልነ በኋላ ወደ ተግባር ገባን። ያን ወደ ተግባር ገብተነ እየሰራን እያረስነ እያለሰለስነ ካልነ በኋላ ያው ከቀበሌ ግብርና ባለሙያ ጋርና ተፈጥሮ ሀብት ባለሙያ ጋርና ከወረዳው ተፈጥሮ ሀብት ባለሙያ ጋራ በመነጋገር ያው ችግኙን እንዲያቀርቡልን አደረግነ። ችግኙን ካቀረቡልን በኋላ አንድ ሰው የቀረ ምን ይሁን ተከላም ሆነ ኩትኳቶም ሆነ እርሻ የቀረ ሰው ምን ይሁን በሚል ህገ ደንብ አወጣን። በህገ ደንቡ ያልተገዛስ ምን ይሁን በሚል ከማህበራዊ ኑሮ ድረስ
ከማህበራዊ ኑሮ እንዲገለል ድረስ ተማድረስ ድረስ አድርገን ይህንን ደንችግኝ እንዲ ለማደረግነ ይህን ካለማን በኋላ ችግኙ ተተክሎ ጥለነው ብንሄድ የከተማዋ ይሆን አይደል ምን ማድረግ አለብን በሚል ተወያየነ። ከተወያየን በኋላ አዎ ይሄማ የግድ ነው ሁላችንም ገንዘብ አውጥተን ማስተበቅ አለብን በሚል ከማበረሰው በጋራ በመግባባት ሳንግፋፋ ወጫውጣነ። አንድ ሰው ለአመት 10 ሺህ ብር እየከፈልነ ማስተበቅ ጀመርነ። ይሄን ያስተበቅነ ስንል ከብት የለቀቀ ጠባቂው መጥቶ በተና የተፋሰስ ኮሚቴ እናገራል። ተፋሰስ ኮሚቴው ደግሞ በገደሙ መሰረት እንዲቀጣ ያደረግነ ለዚህ ደረጃ ደርሰናል። እና ችግኙም ለዚህ ደረጃ ደርሶ ይሄው ለምላሚው ለብሶ ያየነው ነው እናደርገናል። የወሰዳችሁት መፍቴ ጥሩ ነው። እንዳጠቃላይም ጠይቃችሁ ግን ይሄን ተፋሰስ በማልማታችሁ ያገኛችሁት ጥቅም ምንድነው? አባስመኝ አብራራልኝ። ተፋሰስ በመስራታችን ምክንያት ያገኘነው ጥቅም ዋናው አፈሩ እንዲቆም ተደርጎልናል። ምርታማነቱን ጨምሯል። ምርታማነቱን ተጨመረ። ሁለተኛው ደግሞ ይሄ ተፋሰስ እዚህ ላይ የነበረው ተፋሰስ ተተሰራ ወደዚህ ችግኙን ተተከል ነው ወደዚህ ለምነቱ ቆሞ መሬቱም ይሄ ገጣባ እንድልም ያለ ቦርቅ የሄደ በመንጩ ላይ በእንትኑ ላይ ነበር ደለል ሲሰራ የነበረ። ደለል በመስራቱ ምክንያት አሁን ምንጮች ደርቀው ለምለምነቱን አጦ የነበረው መሬት ሁለመናው አሁን በበጎነት ተመልሶልን ይሄን ችግኝ ተክለን ተተቀመጠን በኋላ ምን አደረግነ? በውሽጥ ሳር ነበር ሳሩ እንትን ታለ በኋላ ለሽያጭ ውሽጥ ለውሽጡን ሳር እንኳን ሳር ሊያበቅል ቀርቶ ምንም የማያበቅል ነገር ነበር። የከብቱ ዝም ብሎ መንከባ ላይ አጓራ ነበር። አሁን ይሄንን ችግኝ ውሽጥ ለውሽጥ እንትን ይያልነ የከብት መኖ ታጨደ። ያንንም እንግዲህ የዘበኛ ብር ምናምን ያክል ብዙ ብር ሽጠናል። ይሄ ምንድነው? ለምነቱን በማግኘቱ ነው። ጥሩ አፈሩ በመጠበቁ ነው። አፈሩ በመጠበቁ የተነሳ አሁን ቆይ እዚያ ወርደን እናሳያችኋለሁ። ተዘግቶ የነበረው ወንግዜ ሰዓት አዋራ የነበረው መስክ ዛሬ ምንጩ እየመነጫ ሆኖ እንደው ምርጡ ምንጩና ለምላሜው ደስ ያሰኛል። ለምን አፈሩ በመቆሙ ነው። ይሄንን የመሰለ ጥቅም አግኝተንለታል። እነን ተፋሰስ በማልማታችን ያገኘነው ጥቅም በርካታ የሆኑ ጥቅሞችን አግኝተንበታል። ያገኘነው ጥቅም ምንድነው? ከዚህ በፊት በርበሬ ያልበቀል የነበረውን በጎርፍ እየተወሰደ የነበረውን ዛሬ ተፋሰሱ ተተሰራ በኋላ በርበሬም ማንኛውንም ሰብል ዳጉሳም እንደዚሁ ስንዘራው በጎርፍ ይሄድ ነበር። ፈሰስ እየቀደነ ምን ይያልነ ነበር። ዛሬ ግን ተፋሰስ ከሰራን ወዲህ ግን በደንብ ተጠቅመንበታል። በተፋሰሱም ደግሞ በርከኑም የተጎዳነው ነገር የለም። እሳሮችን እያጨነ ከብት እያደለብነ ምን እያደረግነ በበርካታ ከብቶች እየደለቡ ወደ ጥሩ ነገር እየመጡ እየሸጠነ ተጠቅመንበታል። እና ተዚህ ተነስተ ያለው ከዚህ በፊት የነበረው የምታዩት ይሄ የተገጋጠ ነበር። አሁን ግን ለምነቱን መልሶ ችግኞች ሁሉ ተተክለው እንደዚህ ያለ አረንጓዴ ነገር እያየንበት ነው ያለነ። እና አሁንም በቀጣይ ይሄ ጥቅም አንድና አንድ በሚል ወደፊትም ጥቅሙ ጥቅማለው የሚል ነገር በራሴ እምነት አለኝ። ተቃላይ ስለ ተፋሰሱ ጥቅም በርካታ ነገር ተነጋግረናል። በመቀጠል ከናንተ ውስጥ አዋጊታነ ስለ ተፋሰሱ ለቀጣይነት ዘላቂነቱን ለማረጋገጥ ምን አስባችኋል? ተፋሰሱን ዘላቂ ለማድረግ አንደኛ በተፋሰስ ኮሚቴ የተፋሰስ ኮሚቴ ማዋቀር። የተፋሰስ ኮሚቴውን አዋቀረናል። ታዋቀርነ በኋላ ተፋሰስ ኮሚቴው ወቅቱን ያየ እንዲፈትሽ ማድረግ፣ ፈትሾ ያፈረሰ ካለ በጋዊ መንገድ እንዲሰራ ማድረግ፣ ማይሰራ ከሆነ በጋዊ በገደማችን መሰረት እንዲቀጣ ማድረግ። ይሄን ያደረግነ ዘላቂ እናደርጋለን ብለን አስበናል። ሌላው በቋሚነት ዘላቂነት እንዲቀጥል ሮዶሶችን ሳስፓኒያዎችን በተፋሰሱና በርከኑ ላይ መዝራት፣ ቋሚ ተክሎችን ማረጋገጥ፣ እሳሮችን መትከል ይሄንን እናደርጋለን ብለን አስበናል። ሌላው የተፋሰስ ኮሚቴዎች በወር አንድ ጊዜ በጎጥ መሰብሰቢያ አዳራሽ አለ የኮሚኒቲ ፖሊሲንግ መወያያ፣ በዛ ላይ ተሰብስበን ችግሩን እየጎበኘነ ችግሩን እንዲፈታ ማድረግ ይህን እናደርጋለንና ዘላቂ እናደርጋለን ብለን በታሳቢነት አስበናል። ሌላው ግንዛቤ ማስጨበጥ፣ ማህበረሰቡን ግንዛቤ ማስጨበጥ። ማህበረሰቡ ግንዛቤ ተጨበጠ፣ ጥቅሙን ታሳየ ነው
ወደ ጥቅም ካለው ይገባል የግድ ነው ጥቅሙን ታየ መሬት ለምነቱን ታረጋገጠ ነገ የሞተ ነው ወይም ቦረቦር መሬት ወደ ለምነት የሚቀየር ከሆነ ይሄንን ያሳየነ እያማከርነ እየተመካከርነ ካልነ ሁሉም ማበረሰብ የኔ ነው ባይነት አረጋግጦ ይጠቀማል ዘላቂነቱን የሚያረጋግጣል ብለን እናስባለን። ይሄን ተመክሯችን ወይም ልምዳችሁን ወደ ሌሎች አካባቢ እንዲስፋፋ እናንተ ምን መልእክት ታስተላልፋላችሁ የሚለውን አዋስማማው ብትገልጽልኝ። እኔ እንደኛ ተፋሰስ ጥቅም ማንኛውም ሰው ተጠቃሚነት ቢሆን ደስ ይለኛል። ነገር ግን አሁን እንደኛ ተሞክሮ ሻሻት ላይ ያየሁት አለ። ሻሻት ላይ የኛን ተሞክሮ በመውሰድ አሁን ደኖችን መትከል ጀምረ ሞክረዋል። ሌላው ተፋሰሶች አሉ። እነዚያ ተፋሰሶችም ደግሞ እንደዚሁ ኮሚቴዎችን በማዋቀር ልክ እንደኛ ጎጥ ኮሚቴ አዋቀረን እንክብካቤ ያደረግነ እንደምናደርገው ሁሉ እነሱም ኮሚቴያቸውን አዋቀረው ተፋሰሱን እንዲጠበቅ እና እርከኑ እንዲጠበቅ በተለያየ በሳርም ሆነ በተለያዩ ነገሮች ጥቅም ቢያገኙ ልክኛም እንዳገኘነው እኛ ያገኘነው ጥቅም አሁን በርካታ ጥቅሞችን አገኝተናል። ነገር ግን አሁንም እነሱም ቢሆን እንደዚህ ኮሚቴያቸውን አዋቀረው ህገወጥ የሆነን ሰው እየመከሩና እያስተማሩ እየመለሱ ተፋሰሱን እንክብካቤ ቢያደርጉበት የተሻለ ነው። እንደገና አሁንም አደራ ምለው ምንድነው ማንኛውም ሰው የተጎዱ መሬቶችን ለማገገም ሆነ ምርትና ምርታማን ለመጨመር ስፋት ያለው ስራ ቢሰራ ሁሉም ሰው ይሄን ተሞክሮ ይዞ ተነሳሽ ቢሆን የተሻለ ነው እና በዚህ መልእክታችንን ቢቀበሉ የተሻለ ነው። ካሁን ከ2011 ጀምሮ ወደዚህ በችግኛችንንም ተፋሰሳችንን በእንክብካቤ በባለሙያ ምክርና አርሶ አደሩ እንክብካቤ ይህን ስራ ከሰራን ወዲህ ጅረቶችም እየጎለበቱና ረግረጎችም እየመነጩ ይገኛሉ እና ስለዚህ አሁንም ቢሆን በዚህ ጉዳይ አርሶ አደራችንም ሆነ ባለሙያው በሚሰጠን ምክር አገልግሎት ጉዳዩን እያሰፋንና እያጠናከርን እንሄዳለን። ይሄን ብቻ ሳይሆን ይሄን ስራ ይሄን ውጤት ለማንኛውም ሰርኩ ለማድረግ ይግድላል። እኛ ተጠቀምንበትን ወይም ደግሞ የዚህ አካባቢ የተጎዳ መሬት ወደ ማገገም ገብቶ ጥሩ ለውጥ ያመጣውን እንደዚሁ ከሌላም አካባቢ ያመጡ እያስጎበኙ ጥሩ ሰርኩል አድርጎ ሌላውም አካባቢ እንዲያገግም ሌላውም አካባቢ እንደዚህ ያለ ውጤት እንዲያመጣ ቢፈልግ ጥሩ ነው ለማለት ነው። ዛሬ ውሏችን ያው ብዙ ጉዳዮችን ተወያይተናል። አሁን ያው በቶሪ ያየናቸውን በተግባር ለማየት እስኪ አንድ ዜ ዞር ዞር ብለን እንያቸው ብድግ ብድግ በሉ። እንግዲህ ስናለማው ያው ማበረሰቡን በጋራ በመወያየትና በመመካከር ወንድ 141 ሴት 21 በድምሩ 172 አባላት ይዘን ነው ይሄንን ችግኝ አለማ ነው። ይሄን ችግኝ ስናለማም ያው በርሻ ስራ ነው ገበሬው በሬውን ጠምዶ አርሶ አለስልሶ ነው የተከልነው። ይሄን አድርገነ ተተከልነው በኋላ ከብት እንዳይሰባብረው እንዳይጠፋ ያው ዘበኛ ታርሶ አደሩ ኪስ ገንዘብ ሰብስበን በተፋሰሱ ኮሚቴ አማካኝነት ይሄን ገንዘብ ሰብስበን ነው ለአመት 10 ሺህ ብር እየከፈልነ ነው አስጠብቀን ለዚህ ደረጃ ያደረስነው። ወሌ አይገርሚም በጣም ደስ አይልም? በጣም ስራ ነው። 2011 የተተከለ ያለኝ አይደል? አዎ 2011 ነው የተተከለ። አሁን አመት 6 ወር ሆኖታል። ጥሩ ጥሩ ጥሩ። አው ጠንካራ ዝብ ያለበት እንደዚህ ነው። አሪፍ ስራ ነው። ለትውልድ የሚያልፍና ለትውልድ የሚያስተምር ስራ ነው የሰራችሁ። አዎ ትውልድ ነገ ትውልድ ሲተካ አባቶቻችን እኮ እንዲያድርገውን ያቆዩን አባቶቻችን እኮ የተራቆተ መሬት አገግመው በደን ሸፈኑን ያቆዩን ብለው እንዲያመሰግኑን ነው መፈለግ ያለብንና ይሄን በማለት ግንዛቤ ማበረሰቡን አስጨብጠን ለዚህ ደርሰናልና በጣም ደስ የሚል ነገር ነው። ሄገ ግራቪላ ችግኝ እኮ 4.5 ሄክታር መሬት ነው። ግን በአርሶ አደሩ ተነሳሽነት በጣም ደስ የሚል ማበረሰቡን እኔ ሳላመሰግነው ማላልፈው በጣም ይሄንን እንዲያድርጎ ሳይሰለች ግንዛቤ ፈጥሮ የመንግስትና የባለሙያን ምክር ሰምቶ በመፈጸሙ እኔ በጣም ነው ደስ የሚለኝ። ይሄንን ችግኝ ላከለ መጠን ያደረሰና ይሄንን እንዲያላለም ያደረሰው ህብረተሰብ በጣም አደንቀዋለሁ። ደካማ ሳይባል ጠንካራ ሳይባል ወጣት ሴት መልክቶ ሳይባል ሁሉ
ተሰልፎ እኮ ነው ሁሉ ምን ያለመው በጣም ጋሽዋልልኝ አሁን በጣም ይሄ ተፋሰስ ስራ ማለትና ተፈጥሮ ስራ በጣም ጠቃሚ ነው በጣምና በጣም ጠቃሚ ነው ጠቃሚነቱ ምን ይመስላል እቺ ወንዝ ማከል ላይ በጣም ተጋልጣ ነበር እሳር ለምላሚውን ጠፍቶ ነበር ቄጠማው በርቤንዙም በቃ ምንም የሚታይ ነገር የለውም ነበር ሜዳማ ሆኖ ነበር የሚታየው ግን አሁን 2003 ዓመተ ምህረት ወደዚህ የተፈጥሮ ስራ ጅማሮ ተጀመረ ማበረሰው ግንዛቤ ፈጠረ በማሳው ላይ ተፋሰስ ሰራ እንደገና ደግሞ በወል መሬቶች ላይ ደግሞ የደን ችግኝው ታዋለ ተመለከታለ ይሄው መስሎም ይታየውን ይሄን ችግኝ ተከለ ስለዚህ ደለሉ ዛው በማሳችንና በመሬታችን ላይ ቀረ ንጹህ ውሃ መጥቶ እዚ ወንዞች ላይ አረፈ ዛሬ አሁን ይው እንዲያውም ተቁመታችን በላይ ነበር ቆፈረን ውሃ ምናገኝ እዚ የበርበሬ ፍልና ሽንኩርት ድንች ስናለማ ተቁመት በላይ ቆፈረን ነበር በመሳቢያ ስበን ነበር እናጣጣ ሽንኩርትና ድንች አሁን ግን ይው እንዲያውም ተቀምጦ ይው በጁ ስቦ ውሃ ይታጠባል ይውዲ እና ተፈጥሯውትማ በጣም ጠቃሚ ነው በጣም ይጠቅማል አሁንም ቢሆን ቱልድን አስተምሮ ለዚህ ማብቃት ነው በቃ ለነገም ያገረ ተርካቢዎች ይሄን ለምነትና ለምላሜ ማስረከብን ያለብን እና በጣም ደስ የሚል ነገር ነው እንግዲህ መቼም አሁን ይሄ እርከንና ተፋሰስ ልማት ብዙ ነገር ይጠቅማል የሚባለው ይሄ ቀደም የከብት መዋያ አዋራ ነበር ይሄ እንግዲህ ዛሬ እስቲ ቄጠሞችን ያያቸው በርቤንዞች እስቲ የሚወርደው ዛሬ ሰው አሻጋግርም በዚህ ቀደም ግን አዋራ በዚህ ሁሉ መንገድ ነበር ውሃውንም በስንት ክንድ በ10 ክንድ በ20 ክንድ ቆፍረን ነበር ምናወጣው ፍልስና ፈላዚ ላይ ይሄን ግራ ቢላና ይሄንን ችግኝ ተተከልነው ወደዚህ ልማቶች ተቆፈሩ ወደዚህ እርከኑ በመጠበቁ ይሄን የመሰለ ልምላሜ የመጣ እንግዲህ ይሄ ዛሬ ፎከት ሂዶ ማገኘውን ፎከት ሁላ ደርቆ መከራ ሲያየ ነበርውን ይሄ ልምላሜ በእኛ እድሜ በመሃል ግማሽ እድሜ ማለት ነው በ 92 ነው በ93 ዓመተ ምህረት አንድ ያው ወልን ምን አጓራ ነው ይሄ ቦታ መሸጋገሪያ ዛሬ የምታዩት እንግዲህ መሸጋገሪያው እንኳን መሸጋገሪያ ቀርቶ እንኳን እኛ ከብት ምናምን አይገባው ይሄ ምንድነው የተገኘ ተዚህ ችግኝ ተዚህ ተፋሰስ ጥቅም ነው እና ይሄ በጣም ጠቃሚ ነው ብዬ ነው ማስበው አጠቃላይ በተፋሰሱ የተሰሩ ሰሯችን አሳጊታችሁኛል እውነቱን ለመናገር ያው ለሌላ ጊዜ በሰፊው ምን መማርበት ቢሆንም እናንተም ለትውልድ እና ለሌላ ቀበሌ ለሌላ ጎጥ ማስተማሪያ ስራ ሰርታችኋል ይሄን ብዬ ከልብ እናንተን አመሰግናለሁ ምናልባት ሌላ ጊዜ ደግሞ በሰፊው ምን ገና ይሆንም ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ እስከዚህ ድረስ ለታገሳችሁ እኔ ከልብ አመሰግናለሁ ሰላም ሁኑ ደህና ሁኑ ደህና ሰንብቱ ቸር ያገናኘን ቻው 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 እንግዲህ ቅድም እንደነገሩ ያው ስንዋይበትና ስንጫወትበት ቆይተናል ያው ይሄ 4.5 ሄክታር ችግኝ በመጀመሪያ ጊዜ አልምተናል ከዚያ በመቀጠል ደግሞ አያይዘን ደግሞ እንደገና ተፋሰስ እየሰራን ነው ያለን እና ተፋሰሱን ታያዋለህ እርከኖችን ታያቸዋለህ ተፋሰሶችም ያው እነዚያው አሉ ይሄ ተፋሰስ በጣምና በጣም ጠቃሚ ነው ለአርሶ አደሩ ጥቅምታና ጥቅም እንዳለው ግንዛቤ ስለፈጠረ ዛሬ በእንክብካቤና በክትትል እየተጠበቀው ይገኛልና አሁንም ቢሆን ወደፊት ይሄንን ተፋሰስና ተፈጥሮ ሀብት እየሰራን ለተተኪ ትውልድና አድርሳለንና እናስረክባለን ብለን እናስባለን የተፋሰስ ልማትን ለማልማት የትግብራ ነጥቦች አንደኛ የህብረተሰቡ ወይም ደግሞ በተፋሰስ ውስጥ ያለው አባል የግንዛቤ ማስጨበጥ ስራ መስራት ሁለተኛ የተፋሰስ የሚሰሩ ተፋሰሶችን መለየት ሶስተኛ በውስጡ የሚሰሩ ተፋሰስ በተፋሰስ የሚሰሩ ስትራክቸሮችን ወይም ደግሞ የሚሰሩ እርከን ክትር እነዚህን መለየት ስራ መስራት አራተኛ በተፋሰስ አባሉ ውስጥ የኮሚቴና የህትመት ስራ ማሰራትና ወደ ተግባር መግባት ጀማሪም የተፋሰሱን ዘላቂነት ለማረጋገጥ ከህብረተሰቡ ጋር ህገደንብ ማጸደቅ ህገደንብ ሲጸድቅ በውስጡ የተፋሰስ ኮሚቴ ይዋቀራል በተፋሰስ ኮሚቴ ውስጥ የራስ ህትመት ማህተም የግርጌ ራስጌ ደረሰኝ ይቀረጽና በዚህ አግባብ ያው ክትትልና ድጋፍ እየተደረገ ዘላቂነቱን እንደረጋገጥ ይሆናል ማለት ነው አንዱ የትግብራ ነጥብ ይሆናል ላዳመጣችሁኝ አመሰግናለሁ እሺ ስሜ ታመነ ስዩም እባላለሁ የወንበርማ ወረዳ ግብርና ጽፈት ቤት ውስጥ የተፈጥሮ ሀብት ቡድን መሪ ነኝ ያው እንግዲህ ዛሬ የተፋሰስ ልማት ስራዎችን ነው ስናየዋል በአጠቃላይ እንደ ወንበርማ ወረዳ 203 ተፋሰሶች ነው ያሉን ከዚህ ውስጥ ዛሬው አልነበት አንደኛው ተፋሰስ ነው በህረት ቀበሌ
ጠድን ተፋሰስ ነው የሚባለው ቀደም እንዳያችሁት እንግዲህ የተላዩ የተቀናጀ ተፋሰስ ልማት ስራዎች ተሰርተውበታል እና የተፋሰስ ልማት በአጠቃላይ ተቀናጅቶ መፈጸም የማይችል ከሆነ ውጤት ሊያመጣ አይችልም ከሚቀናጁ ስራዎች አንዱ ብቻውን ያፈርነው አጥበቃ ስራዎችን ብቻ ሰርተን መናመጣ ውጤት ያመጣ ማይባለም ውጤት ያመጣል ነገር ግን ከሌሎች ስራዎች ጋር ተቀናጅቶ መተግበር መቻል አለበት ከሚቀናጁ ስራዎች መካከል እንደምታዩት የደልማት ስራ ነው ተፋሰስ ልማት ከደልማት ስራ ጋር ተቀናጅቶ የሚፈጸም ከሆነ የተሻለ ውጤት ማምጣት ይችላል የአፈር ለምነት መመለስ ይችላል ምርታማነትን መመለስ ይችላል ሌላው ረግረጋማ ቦታዎች ከዚህ በፊት እንግዲህ ረግረጋማ ቦታዎች የብዛይሁት ሱፐርማርኬት ነው የሚባሉት እነዚህ ረግረጋማ ቦታዎች ጤንነታቸውን ጠብቀው የሚቀጥሉ ከረግረጋማ ቦታው የላይኛው አካል ወይም የላይኛው ካችመንት ተቀናጅቶ የተላዩ ስራዎች ሲሰሩለት ነውና እነዚህ የደልማት ስራዎች በተቀናጀ ሁኔታ ተፈጸሙበት እንትን ጤንነታቸው የተመለሰ ረግረጋማ ቦታ አግኝተናል መልሰናል ከዚህ በፊት ጠፍተው የነበሩ የረግረጋማ ቦታ ይዘታቸውን አጥተው የነበሩ ቦታዎች ተመልሰው አሁን አመቱን በሙሉ ውሃ እየሰጡ ነው እየተገኙ ያሉት ይሄ ደግሞ ዋናው እንትናቸው በተፋሰስ ልማት ውስጥ ተቀናጅተው የሚፈጸሙ ተግባራት እየተሰሩ ስለሆነ ማለት ነው ተቀናጀ ተፋሰስ ልማት ከሚሰራባቸው ቀበሌዎች ቀደም እንዳልሁት ይሄ ህረት ቀበሌ አንዱ ነው ቀደም ያያችሁት የጠድን ተፋሰስ እዚህ ጋር ደግሞ ሻሻ ተፋሰስ በሁለት የተከላ ቦታዎችና ያኛው ተከላ በአጠቃላይ 12 ሄክታር የደን ችግኝ የግራቪሊያና የዲከረንስ ችግኝ ከሌሎች ስራዎች ጋር ተቀናጅቶ የተፈጸመበት ነው ከሁሉም ቀበሌዎች የተሻለ አስተማሪ የሆነ ስራ የተሰራበት ነው የተሻለ ውጤት የመጣበት ቀበሌ ነው እና ሌሎች ቀበሌዎች በወረዳችን ያሉ ሌሎች ቀበሌዎች ከህረት ቀበሌ ተሞክሮን በመውሰድ መትከል ብቻ አይደለም እንግዲህ በሌሎች ቀበሌዎችም እንተክላለን ግን እንደዚህ አስተማሪ አይሆንም ይተከላል ይጣፋል ይሄ ግን ለጥቅም የደረሰ የተሻለ የደልማት ስራ ያከናወኑ ያሉ ቀበሌ ያከናወነ ያለ ቀበሌ ነው ሌሎችም ወስደው ተምረውበት አስፍተው ኢኮኖሚያዊ ጠቀሜታም ተጠቅመውበት ማህበረሰቡ ከሚያለመው ስራ ከሚሰራው የደልማት ስራና ሌሎች ተፋሰሶች ተጠቃሚ ሆኖ ማየት ከቻለ ሌሎች ተፋሰሶችንም መጠበቅ ማስቀጠል የሚችል ስለሆነ ሌሎች ቀበሌዎች ከዚህ ተምረው የተሻለ ስራ መስራት ይተበቅባቸዋል ለማለት ነው እንግዲህ ይሄ ማስተማሪያ ቪዲዮም ሲዘጋጅ ሌሎች ያልሰሩ ቀበሌዎች ከሰሩ ቀበሌዎች ተምረው የተሻለ ተግባር እንዲሰሩ የተሻለ የተፋሰስ ልማት ስራ እንዲሰሩ ታስቦ ስለሆነ ሁሉም ይሄን የህረጥን ቀበሌ ልምድ ወስዶ ማስፋት ይተበቅበታል ማለት ነው ስለአዳመጣችሁኝ አመሰግናለሁ